ሰላም የጆሮ ሚዲያ ተከታታዮች እንዴት ናችሁ? ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት የአትክልት ፒዛ ነው። በጣም ቀለል ባለ በፈጣን ሁኔታ እንዴት ፒዛ መስራት እንችላለን ሚለውን አሳያችኋለሁ። የአትክልት ፒዛ ምንም አይነት ኦቨን ሳንጠቀም ማይክሮዌቭ ካለ በማይክሮዌቭ ብቻ እንዴት መስራት እንችላለን ሚለውን አሳያችኋለሁ። በባለፈው ቪዲዮ ለሰጣችሁኝ አስተያየቶች ታንኪዩ። አዳዲስ ሰብስክራይበሮችም እየመጣችሁ ነው። ለሁላችሁም ታንኪዩ። አሁንም ድጋፋችሁ አይለኝ። አዳዲስና ለየት ያሉ ቪዲዮዎችን ይዤላችሁ እመጣለሁ። አሁን ወደ ዝግጅቱ። በመጀመሪያ እንደዚህ ቲማቲምን ጤን ቀባዋለሁ። ሁሉ ቦታ ካደረስኩት በኋላ ብዙ አትክልቶች ስለነበሩኝ ፍሮዘን አድርጌቸው ነበር እንደዚህ ከታተፈ። ከዛ ምንም አይነት ቅመም ስለሌለባቸው ቁንዶ በርበሬና እንደዚህ ጨውና ሮዝመሪን የተቀላቀለበት ቅመም ሁለቱንም አደባልቃቸዋለሁ ከአትክልቶቼ ጋር። እንደዚህ በደንብ ካደባለቅኩት በኋላ እንደዚህ ዳቦ ላይ ሁሉም ላይ አዳርሰዋለሁ። ሁሉም እኩል መዳረስ አለበት። ከዛ በመቀጠል የተቀቀለ ምስር ነበረኝ ባለፈው ምስር ሲሰራ የተረፈኝ፣ እሱንም ከላይ ላይ አረግበታለሁ። ከዛ ቸደር ቺዝ አለኝ፣ እሱን ላይ አረጋለሁ። በመጨረሻም ኦሊቭ አለኝ፣ ኦሊቬን ከላይ አረግበታለሁ። አሁን ለማይክሮዌቭችን ዝግጁ ሆኗል። ሁሉም ነገር የበሰለ ስለሆነ ማክሲመም 6 ደቂቃ በጣም በቂው ነው። ኦሬዲ ዳቦም የበሰለ ነው። ሁሉም ነገሮች የበሰሉ ናቸው። ትንሽ አንድ ላይ ቺዙም ቀለጥ እስከሚልልን ድረስ ማክሲመም 7 ደቂቃ በጣም በቂ ነው። አሁን ቀጥታ ወደ ማይክሮዌቫችን